ከሰባ ሶስት ዓመት በፊት በኦሮሚያ ክልል ኦሎንኮሚ አካባቢ ነው የተወለዱት በህጻነታቸው አቅራቢያቸው ባለ ቤተ ክርስቲያን ገብተውም ፊደልን ቆጥረዋል የትምህርት ፍላጎታቸው ገና በለጋነታቸው ከመንደሩ 20 ኪሎ ሜትሮችን በእግር እየተጓዙ እንዲማሩም አድርጓቸዋል የዛሬው በግብርና ምርምር ዘርፍ አንጋፋና በብዙዎች ምስጋና የተሸራቸው ጉምቱ ተመራማሪ ፕሮፌሰር ገቢሳ እናታቸው ጉቱ አያና ህፃኑ ልጃቸው ዘመናዊ ትምህርትን እንዲከታተል ጽኑ ፍላጎት ነበራቸው ዘመናዊ ትምህርት ለመማራቸው የእናታቸው ሚና ከፍ ያለ ስለመሆኑም ደጋግመው ያነሳሉ በአንድ ወቅት ከቲቪ የእንግሊዝኛ ፕሮግራም ጋር ባደረጉት ቆይታም ይህንን ያወሳሉ በኢትዮጵያ የነበረኝ የልጅነት ጊዜ አስቸጋሪ ነበር ከድሃ ቤተሰብ እንደመገኘት ህይወት ከባድ ነበር ነገር ግን ለእናቴ ምስጋና ይግባትና በእኔ ላይ እምነት ነበራት ራሴን በትምህርት እንዳበቃ ታበረታታኝ ነበር አሁን የደረስኩበት ደረጃም የእሷ ጥረትና ማበረታቻ አለበት በአሜሪካው የኦክላሃማ ዩኒቨርሲቲ ሲደገፍ ወደ ነበረው አለማ እርሻ ኮሌጅ በመግባትም የመጀመሪያ ዲግሪያቸውን ያዙ በትምህርት ቤታቸው ተወዳጅ የነበሩት ገቢሳ በመምህራኖቻቸው ጥቆመም ከአሜሪካ ከመጣ ማሽላ ላይ ምርምር የሚያደርግ አሜሪካዊው ጆን አክስቴል ጋር ተዋወቁ ይህም በማሽላ ስነ ምግብ ይዘት ላይ ለሰሩት ምርምር መንገድን የከፈተ ነበር ትምህርታቸው አጠናቀው ወደ ሀገር ቤት ለመመለስ ሲዘጋጁ ግን ኢትዮጵያ ከንጉሳዊ ስርዓት ወደ ወታደራዊ አገዛዝ የገባችበት ወቅት ነበር በዚህም ወደ ጎረቤት ሀገር ሱዳን በማቅናት በተባበሩት መንግስታት የልማት ፕሮግራም የገንዘብ ድጋፍ በሚሰራ አለም አቀፍ የአዝረት ምርምር ተቋም ውስጥ ተቀጥረው ምርምራቸውን ቀጠሉ በነበራቸው የአምስት ዓመት ቆይታም ድርቅንና በሽታን የሚቋቋም የተዳቀለ የማሽላ ምርምር ውጤታቸውን በአውሮፓውያኑ 1983

አረምን የሚቋቋም ማሽላ በማዳቀል ለ12 የአፍሪካ ሀገራት ከወርል ዲቪዥን ጋር በመተባበር አሰራጭተናል ከምሰራበት ፐርድ ዩኒቨርሲቲ ጋር ሆኜ ያገኘሁት ስምንት ቶን የማሽላ ዘርንም አሰራጭተናል እንዴት ጥቅም ላይ እንደሚውልም በሀገራቱ እየሄድኩ ስልጠና ሰጥቻለሁ ይህም ስራችን እንዲታወቅ አድርጓል በታዳጊ ሀገራት በግብርናው ዘርፍ የሚፈጠር ማንኛውም ችግር አለው። የማሽላ አባት የሚል ስያሜ እስከ ማግኘት የደረሱት ፕሮፌሰር ገቢሳ በአለም ቀዳሚ በሆነው የማሽላ ሰብል ላይ ተመራምረው ውጤታማ ለመሆን ከድሃ ቤተሰብ መገኘታቸውና በብዙ ፈተናዎች ማለፋቸው አላገዳቸውም ሰዎች ሲራቡ መርዳት ጠቃሚ ነው ህዝባችን ሲራብ ለሚደግፉም አመሰግናቸዋለሁ ነገር ግን ሁሉም በአፍሪካ የሚገኙ ሀገራት የምርምር አቅምን በማጠናከርና ውጤቶችን በመጠቀም እንዲሁም ገበሬዎች ቴክኖሎጂዎችን እንዲጠቀሙ በማበረታታት ከድህነት ለመውጣት መስራት አለባቸው ድሃ ሀገራት ይህንን ቢያደርጉ ከልመና ሊላቀቁ ይችላሉ ይህ አበርክቷቸውም ከዓለም አይን የተሰወር አልነበረም በርካታ ሽልማቶችን ተረክበዋል በቅርቡ በአሜሪካ የብሔራዊ የሳይንስ ሜዳሊያ ሽልማትን ከአሜሪካው ፕሬዚደንት ጆ ባይደን ከቀድሞው የኢትዮጵያ ፕሬዝደንት ግርማ ወልደ ጊዮርጊስ የብሔራዊ ጀግና ሽልማት ከጅማ ዩኒቨርሲቲ የክብር ዶክትሬት እና ከቀድሞው የአሜሪካ ፕሬዚደንት ባራክ ኦባማ ና የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን ጥቂቶቹ የተበረከቱላቸው ሽልማቶቻቸው ናቸው